ሰላም ጠና ይስጥልኝ የወሬት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬት ትምህርት ክፍል የሳይኮሎጂ ወይም ስነ ልቦና መምህራንና ተማሪዎች ስውር ምስጢር የሚለውን ተከታታይ ትምህርት ይሆናል የዛሬው ርዕሳችን ሙስሊም በኢስራኤል ወይም ራሳቸውን ስለገዙ ሰዎች በሚል ርዕስ ውስጥ እንመራለን። እንግዲህ ከዚህ ላይ የሚነግረን አንድ ሰው ጥሮ ግሮ በተለያየ ነገሮች በተለያየ የሙያ ፍልሉ ግብ ከመጣ በኋላ ያን ግቡን ደግሞ በተግባር እንዴት እንደሚፈጽም የሚያሳይ የትምህርት አይነት ነው። ለእነዚህ ሰዎች ልክ በስፖርት ውድድር ጓደኛውን እንደሚያሸንፈው አይነት ሁሉ ሰውም ከእርሱ ከራሱ ሰውነት ውስጥ የምትኖረውን ነፍስን በውድድር ለፍተው ደክመው ያቸነፉት ሰዎች ብቻ ሙስሊም ይባላሉ ማለት ነው። ገዥዎች ይባላሉ። እንግዲህ እንደሚታወቀው በእያንዳንዳችን የሰው ልጆች ውስጥ ነፍስ የምትባል የማትታይ የማትጨበጥ የማትደሰስ ነገር አለች። ይህች ነፍስ ከስጋችን ጋር ተቃራኒ ናት እና ይህችን ነፍስ እንዴት አድርገን መግዛት እንዳለብንና ይህችን ነፍስ እንዴት መግዛት እንዳለብን ከተማርና ካወቅን በኋላ ከገዛናት እኛ ከተቆጣጠርናት እኛ ሙስሊም ወይም ገዥዎች እንባላለን ማለት ነው። ይህ ማለት የራሳችንን ባህሪ የምንገዛ ማለት ነው። ወይም መጥፎ ባህሪያችን በማስወገድ ጥሩይቱን ነገር ብቻ በማውጣት ማለት ነው። ይህም ማለት የጸርሃራን ወይም በነፍስ ወይም በነፍስ ጉዳይ ያለውን ነገር ነፍስን ምንም ነገር ሳይበድሏት ካቸነፉ በኋላ ሌላው ሰው ምሳሌ ሆነው ማስተማርና መምከር ይችላሉ ማለት ነው ይለናል። ይህም ማለት የተማሩትን ትምህርት በተግባር በመፈጸም ካደረጉትና ራሳቸውም ያን ህይወት በትክክል ከኖሩት በኋላ ነው ይለናል። ከነዚህ አይነት ሰዎች መማር የምንችለው ይህን ነው። ይህ ካልሆነ ግን ከነዚህ አይነት ሰዎች መማር አንችልም ይለናል የባቢሎን ታልሙድ ግማራ ታኒት ምዕራፍ 7 ቁጥር 1 ላይ። ይህም በዕብራይስጡ ቶሆ ውባሮ ይባላል። ማለት የሚለውና የሚሰራው አንድ መሆን አለባቸው ነው። የተለያየ ከሆነ ዕውቀቱና የሚሰራው ወይም የሚኖር ህይወት የተለየ ከሆነ ሁለት አይነት ሰዎች ናቸው ማለት ነው እንጂ አንድ አይነት ሰው አይደለም ማለት ነው። ስለዚህ ከዚህ አይነት ሰው መማር የለብንም ወይም የለባችሁም ይለናል። እንግዲህ የዓለም ህዝብ በዚህ አይነት ነው ያለው። በህይወት ያልኖርነውን ነገር ሰዎች እንዲኖሩ እናስተምራለን ወይም እንዲኖሩ እንመክራለን ማለት ነው። ይህ ሁሉ እጅግ በጣም ትልቅ ነው። እንደዚህ ካል ሰዎች ከኛ መማር ፈጽሞ የለባቸው። ከኛ ወይም ያ ሰው መማር የሚችለው ያ ሰው በተግባር የተማረውን ነገር ወይም ያለውን ነገር በተግባር ሲፈጽምና ሲያደርግ ብቻ ነው። አለበዚያ ከዚህ አይነት ሰው መማርም ሆነ ምክር መቀበል ፈጽሞ ክልክል ነው የምትለን ኦሪት ይህለዚህ ነው። ምክንያቱም ያ ሰው ገና አልበሰለም። ራሱን በራሱ እንኳን መቆጣጠር አልቻለም። ራሱን በራሱ ያልተቆጣጠረ ሰው ሌላውን ሰው ሊቆጣጠር አይችልም ይለና ስለዚህ ኦሪት ምንድን ነው የምትለው? ወደዚህ ምድር የመጣ ነው እኛ ራሳችን ልንፈጥር ወይም ራሳችን በራሳችን ልንገዛ ነው እንጂ ሌሎችን ሰዎች ልንገዛና ሌሎች ሰዎች እኛ ያላደረግነው ነገር እንዲያደርጉ ልናደርግ አይደለም በማለት
ሌላ አዲስ ሚስጥር ይነግረናል። በዚህም ሌላ ጥያቄ አለ። በዚህ ምክንያት ሰው የተፈጠረው ለምንድን ነው? ይምለም ጥያቄ አለ። ያው ሌላ ቀን ምን ማለት ትምህርት ነው? ነገር ግን ሰው የተፈጠረው ራሱን ለመፍጠር ነው ቢልና ባንድ ቃል ይገልጻናል። ይሄም ራሱ ሌላ ዝርዝራለው ሌላ ቀን ምን ማረውናል ማለት ነው። ስለዚህ የዛሬው ትምህርት ከዚህ ላይ ያበቃል። ስለደመጣችሁ አመሰግናለሁ። ሩፍ አዶናይ ለዓለም አሜን በአሜን።